በበጎ ስራው የምናውቀው በአንድ ወቅት የበጎ ሰው ተሸላሚ ወጣት ካሊድ ናስር በሚያሳዝን ሁኔታ እህቶቹን እና የእህቱን ልጅ በመኪና አደጋ አጣ። በእውነቱ በጣም ልብ የሚሰብር ዜና ነው አሁን የሰማነው። እንደሚታወቀው ወንድማችን ካሊድ ናስር ኮቪድ ከመጣ ጀምሮ ከመቶ በላይ የሚሆኑ ወገኖቻችንን ከጎዳና ላይ በማንሳት ቤቱ ማስገባት የበጎ ስራ እየሰራ የሚገኝ ወጣት እንደሆነ ይታወቃል። በተለይ ከ9 ወር በፊት የጠቅላይ ሚኒስትር ዶክተር አብይ አህመድ የማዕድ ማጋራት ጥሪን ተቀብሎ ወጣት ካሊድ በኮሮና ምክንያት የምግብ ውስንነት የደረሰባቸውን ሰዎች በመርዳት የሚታወቅ ሰው ነው። በዚህም ደግሞ የአመቱ በጎ ሰው ተሸላሚ ዋንጫን ተሸልሟል። ነገር ግን ካሊድ ዛሬ የሰው ልጅ ከሚሸከመው በላይ ከባድ መራራ ሀዘን ውስጥ ገብቷል። ይህ መልካም ሰው ያጋጠመው አደጋ በጣም በእውነት ማነው ሀዘን በጣም ያሳዝናል። ይህም 4 እህቶቹንና 1 የእህቱን ልጅ አጥቷል። በተለይ ዓለም ናስር፣ ረሂማ ናስር፣ ሙንተህ ናስር፣ ዘቢባ ናስር እንዲሁም የዘቢባ ልጅ በመኪና አደጋ ህይወታቸውን አጥተዋል። የካሊድ እህቶች ትላንትና ለታናሽ እህቱ ኒካ ለማድረግ ወደ ወልቂጤ በመጓዝ ላይ ያሉ ነበር በመኪና አደጋ 5ቱም ከዚህ ዓለም በሞት የተለዩት። እህቶቹም ካሊድን በበጎ ስራው አብረው ያግዙት እንደነበረ ቀብራቸውም ወልቂጤ ከተማ እንደሚሆን ታውቋል። በእውነት በጣም የሚያሳዝን ነው። በአንዴ ይሄን ሁሉ ሀዘን መሸከም በጣም ይከብዳል። ይሄ በጎ ሰውና ቀና ሰው እንዲሁም የሀገራችን የበጎ ሰው ሽልማት ተሸላሚ ነው። ያው ከሰራው ስራ አንጻር ነው። በተለይ በኮቪድ ምክንያት ብዙ ችግር የደረሰባቸውን ወገኖቻችንን በመርዳት ይታወቃል። ይሄንን ደግሞ በጣም በሚያሳዝን መልኩ በአንድ ጊዜ 4-5 የሚወዳቸውን የቤተሰቡን አካል በአንዴም በመኪና አደጋ አጥቷል። ይሄ በጣም በእውነት ለአንድ ሰው ከባድ አደጋ ነው። ማውነት በጣም ከባድ አዘን ነው። የዝግጅታችን ክፍልም መጽናናቱን ይመኛል። በተያያዘ ዜና በሰበታ ከተማ ዲማ ተብሎ በሚጠራ አካባቢ በደረሰ የመኪና አደጋ የ11 ሰዎች ህይወት አልፏል። በጣም እውነት በጣም ነው የሚያሳዝነው። ሀገራችን ወዴት እየሄደች ነው? በተለይ በመኪና አደጋ ታውቃላችሁ፣ ከአፍሪካ ኦልሞስት እየመራን ነው። እጅግ በጣም ነው የሚያሳዝነው። አደጋውም የደረሰው ዛሬ ከቀኑ 8 ሰዓት የህዝብ ማመላለሻ ሃይሩፍ መኪና ከሲኖ ትራክ በምስሉ ላይ እንደምትመለከቱት ከሲኖ ትራክ ጋር በመጋጨታቸው ነው። በትራፊክ አደጋው የ11 ሰዎች ህይወት ወዲያውኑ ሲያልፍ በ7 ሰዎች ደግሞ ከባድ የአካል ጉዳት መድረሱ የሰበታ ከተማ ጤና ጥበቃ ጽህፈት ቤት ኃላፊ አቶ አብዱል ረዛቅ አህመድ ገልጸዋል። በነገራችን ላይ በመኪና በእንደዚህ አይነት በጣም ከባድ አደጋዎች በሚያጋጥምበት ሰዓት ላይ ከፍተኛ ጉዳት የሚደርስባቸው ሰዎች በእውነት ያው ፈጣሪ ነፍሳቸውን ለማቆየት ስላሰበ ነው እንጂ አደጋው በጣም ከፍተኛ ነው የሚሆነው እውነት ለመናገር። ከዛ በኋላ አካል ጉዳተኛ መኖር ሆኖ መቀጠል ነው የሚኖርባቸው በስነ ልቦና በአካላዊ በተለያዩ ነገር። ስለዚህ ሀገራችን ውስጥ ደግሞ ሰሞኑን እየተከሰተ ያለው ሰሞኑ ሳይሆን ኦልሞስት ብዙ ጊዜ ማለት ይቻላል በመኪና አደጋ በጣም ብዙ ሰዎች እያለቁ ነው። ይሄ ነገር እንዴት እንደሆነ አናቅም። በእኔ ግምት ከመንገድ አለመስተካከል ላይ ብቻ ትኩረት ማድረግ አይገባንም። ያው የሹፌሮቹ የአካል ማን ነው የሹፍርና ብቃትም ይመስለኛል እንደኔ ኦልሞስት ብዙዎቹን ፐርሰንት የሚይዘው እሱ ይመስለኛል። ምክንያቱም መንገዶች የተበላሹ ቢሆኑም ጠባብ ቢሆኑም ነገር ግን አስተውሎ ማሽከርከር ደግሞ የኛ የአሽከርካሪዎች ኃላፊነት ነው እንላለን። ለማንኛውም የዛሬው በጣም አሳዛኝ የሆነ ዜናዎቻችን እነዚህን ይመስላሉ። ለጥቁር ግስላ ሚዲያ አዲስ የሆናችሁ ሰዎች ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። እናመሰግናለን።